ሰላም እንዴት ናችሁልኝ? ወደ ጂቲካውሻ ቤተሰቦች ዛሬም ባሪፍ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን በዜሮ ሰብስክራይበር አዲስ ዩቲዩብ አፕዴት ያደረገ ነገር አለ። ይሄ ነገር ምንድነው? በዩቲዩብ ቻናላችን እንዴት አድርገን ነው መጠቀም የምንችለው የሚለውን አሳያችኋለሁ ማለት ነው። ቻናል ላይ አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ቪዲዮ ከተመቻችሁ ላይክ እንዳይረሳ። ወደ ቪዲዮ በዚህ አመት ዩቲዩብ አዳዲስ ፊውቸሮችን አፕዴት እያደረገ ይገኛል። ከነዚህ ፊውቸሮች ደግሞ አንዱ በ500 ሰብስክራይበር ስንጠቀምበት የነበረውን ኮሚኒቲ በ0 ሰብስክራይበር እንድንጠቀም ኢኔብል አድርጎልናል ማለት ነው። ስለዚህ ለጀማሪ ዩቲዩበሮች በጣም ምርጥና አሪፍ የሆነ ነገር ነው። ኮሚኒቲ የተለያዩ የቆዩ ቪዲዮዎች ሊሆን ይችላል፣ የሰው ቪዲዮ፣ የጀማሪ ዩቲዩበሮች ቪዲዮ ሊሆን ይችላል። በዩቲዩባችን ሼር ለማድረግ የምንጠቀምበት ቦታ ነው እና ይህንን ቦታ ዩቲዩብ 500 ሰብስክራይበር ከደረስን በኋላ ነበር ኢኔብል የሚያደርገው። አሁን ግን 500 ሰብስክራይበር ሳንገባ በ0 ሰብስክራይበርም ኢኔብል እያደረገ ይገኛል ማለት ነው። እና ጀማሪ ሆናችሁ ዩቲዩብ ቻናላችሁ ላይ ኮሚኒቲ ካልተከፈተላችሁ ወይም ኢኔብል ካልሆነላችሁ እንዴት አድርጋችሁ ኢኔብል ማድረግ እንደሚችሉ አሁን አሳያችኋለሁ ማለት ነው። እናንተ ሳትጠይቁም ኢኔብል ያደርጋሉ። የቆየ ዩቲዩብ ቻናል ከሆነ ኢኔብል በቀላሉ ኢኔብል ያደርጋሉ። ግን ጀማሪ ሆናችሁ አዲስ ዩቲዩብ ቻናል ከሆነ ኢኔብል ላይ ያደርጉ ይችላሉ። ስለዚህ እንዴት አድርገን ከዩቲዩብ ጋር ኮንታክት በማድረግ ወይም ፊድባክ በመላክ እንዴት ማስከፈት እንደሚችሉ እንመለከታለን ማለት ነው። መጀመሪያ ምንድነው የምናደርገው? ዩቲዩባችሁን ትከፍታላችሁ። ዘን ዩቲዩብ ከከፈታችሁ በኋላ ምንድነው የምታደርጉት? የዩቲዩባችሁን ሎጎ አይከን አንዴ ክሊክ ታደርጋላችሁ ማለት ነው። ሎጎ አይከኑን ከነካን በኋላ ዩቲዩብ ስቱዲዮ የሚል ይመጣል። ዩቲዩብ ስቱዲዮ የሚለውን አንዴ ክሊክ እናደርጋለን ማለት ነው። ክሊክ ካደረግን በኋላ ወደ ዩቲዩብ ስቱዲዮ ይወስደናል። እንደምትመለከቱት ወደ ዩቲዩብ ስቱዲዮ ገብተናል። ሶስተኛው ዩቲዩብ ቻናል ነው። ምንም ቪዲዮ አልሰራሁበትም። 27 ሰብስክራይበር ነው ያለው። ግን ኮሚኒቲ በዚህ ዩቲዩብ ቻናል ኢኔብል ሆኗል። ትንሽ የቆየ ቻናል ስለሆነ እኔ ፊድባክ ሳልክም ኢኔብል አድርጎልኛል ማለት ነው። እንደዚህ ከገባችሁ በኋላ በግራ በኩል ፊድባክ የሚል ይመጣል። ከዳሽቦርድ አናላይቲክስ ከምለው ታች መጨረሻ ላይ እዚች ጋር እንደምትመለከቱት ሴንድ ፊድባክ የሚል አለ። ሴንድ ፊድባክ የሚለውን አንዴ ክሊክ እናደርጋለን ማለት ነው። ክሊክ ካደረግን በኋላ እንደዚህ ሆኖ ነው ይመጣልናል። እንደምትመለከቱት ፊድባክ የምንልክበት ቦታ አለ። እዚህ ጋር ዲስክራይብ ዮር ኢሹ ኦር ሰጀሽን የሚል አለ። አንዴ ክሊክ እናደርግና ከዛ የራሳችን ቴክስት እንጽፋለን ማለት ነው። እዚህ ጋር መጽፎትን ቴክስት በዚህ ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ። ዲስክሪፕሽን ላይ ያለውን እዚህ ጋር መታችሁ ትጽፋላችሁ ማለት ነው። በጣም ቀላል የሆነ ነገር ነው። ብዙ ዩቲዩበሮች 0 እና ከዛ በላይ ሰብስክራይበር ሆኖ ኮሚኒቲ ታባቸው ኢኔብል እየሆነ ስለሆነ በእኔም ቻናል ኢኔብል አድርጉልኝ ብለን ነው የምንጽፈው። በጣም ቀላል የሆነ ነገር ነው። እንደዚህ ከጻፋችሁ በኋላ እዚህ ጋር ሴንድ የሚል አለ። ሴንድ የሚለውን አንዴ ክሊክ እናደርጋለን። ለዚህ በማድረግ በቀላሉ ሴንድ ማድረግ እንችላለን። ከዛን በኋላ ኮሚኒቲ ታባችን ይከፈትልናል ማለት ነው። የቆዩ ቪዲዮዎች ካሉ እነዛን ቪዲዮዎች ኮሚኒቲ ላይ ሼር በማድረግ እንደ አዲስ ማስተዋወቅ እንችላለን ማለት ነው። አዳዲስ የተከፈቱ የዩቲዩብ ፊውቸሮች ካሉ በዚሁ ቻናል ታገኛላችሁ። ስለዚህ ይህንን ቻናል ሰብስክራይብ በማድረግ በየጊዜው መለቃቸው ቪዲዮዎች እንዳይመልጣችሁ የዶላር ምልክት ኦል ማድረግ እንዳትረሱ። አሪፍ መረጃ እንደሆነ ተስፋ አደርጋለሁ። ኔክስት ባበደ ቪዲዮ እስከምንገናኝ ሰላም።